ሰላም ጋይስ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ የምናየው ሪፈረንስ ሞዴል የምንላቸው ነው የምናያቸው። ስፔሻሊ ኮምፒውተር ኔትወርክ ላይ በጣም ታዋቂ የሆኑ ሁለት ፖፑላር የሆኑ ሪፈረንስ ሞዴሎች አሉ። እነሱም OSI ሞዴል እና tcp-ip ፕሮቶኮል ስዊት ሞዴል ይባላሉ። እነዚህን ሁለት ሞዴሎች ራፍሊ የምናያቸው ይሆናል። ወደፊት ደግሞ ዲፕሊ እያንዳንዳቸውን ሞዴሎች ዲፋይን የምናደርጋቸው ይሆናል። ሪፈረንስ ሞዴል ብለን በኮምፒውተር ኔትወርኪንግ ሪፈረንስ ሞዴል ስንል ምን ማለት ነው? ጀስት ኢትስ ኮንሰፕቹዋል የሆነ ፍሬምወርክ ነው። ስፔሻሊ ኮንሰፕቹዋል የሆነ ፍሬምወርክ በጣም ሄትሮጂኒየስ የሆኑ ኔትወርኮችን አንድ ላይ ስታንዳርዳይዝ በሆነ መልኩ እርስ በርስ መረጃ መለዋወጥ እንዲችሉ የሚያደርግ ፍሬምወርክ ነው። ኮንሰፕቹዋል የሆነ ፍሬምወርክ ነው ማለት ነው። ሶ እነዚህ ሁለት ሪፈረንስ ሞዴሎች OSI እና tcp-ip ይባላሉ። እነሱ እናያቸዋለን። ጀስት ኦቨርቪውን ለማየት ያህል OSI ሞዴል ብለን ሪፈር የምናደርገው OSI ስንል by itself abbreviation ነው። ይሄ ማለት ነው ኦፕን ሲስተም ኢንተርኮኔክሽን ሞዴል። ኦፕን ሲስተም ኢንተርኮኔክሽን ሞዴል ማለት ነው። ይሄ OSI ዴቨሎፕ የተደረገው በISO ነው። አብዛኛውን ጊዜ ISO ነው የምናውቀው ጥራት ማረጋገጫ ምናምን ስቴት የሚያደርገው ወይም ስታንዳርድ የሆነ standardization የሚያወጣው አብዛኛው ጊዜ ለኤሌክትሮኒክስ ለፉድ ለአንዳንድ ነገሮች የሚያወጣው ISO ነው። ሶ ISO ዴቨሎፕ ያደረገው ሞዴል OSI ሞዴል ብለን ሪፈር እናደርገዋለን ማለት ነው። ስፔሻሊ OSI ሞዴል የኔትወርኪንግ ፍሬምወርኮችን into 7 layers በተለያዩ ኔትወርኮች በተለያዩ ሌየሮች ይከፋፍላል። የኔትወርኩን ፍሬምወርክ ማለት ነው በተለያዩ ሌየሮች ይከፋፍላል። ይሄን ሌየር የምንከፍልበት የተለያየ ምክንያት አለን። ከነዛ ውስጥ አንዱ ምንድነው? ለሲምፕሊሲቲ ነው። ኢዚሊ አንደርስታንድ እንድናረጋው ኢዚሊ እያንዳንዱ ሌየሮች የተለያዩ ፈንክሽኖች አላቸው። እነሱን ኢዚሊ ዌል ዲፋይን የሆነ ፈንክሽን ያላቸውን ዌል ዲፋይን የሆነ ኮምፒውተር ኔትወርኪንግ ላይ ከአንድ ኮምፒውተር ወደ ሌላ ኮምፒውተር ሲላክ እንዴት ነው የሚላከው የሚለውን ነገር በሌየር መልክ ጀነራላይዝ ተደርጎ ሲምፕል ተደርጎ የሚቀርብበት መንገድ ነው ማለት ነው። ሶ ከአንድ ኮምፒውተር ወደ ሌላ ኮምፒውተር ወይም ከአንድ ኔትወርክ ወደ ሌላ ኔትወርክ ዳታ በሚላክበት ጊዜ ያ ኮምፒውተር ወይም ደግሞ ዲቫይስ OSI ሞዴል የሚጠቀም ከሆነ ሲምፕሊ እነዚህን 7 ሌየሮች ወይም ደግሞ በእነዚህ በ7 ሌየሮች ውስጥ ዳታው ፓስ ማድረግ አለበት ማለት ነው። ሶ ሄትሮጂኒየስ የሆኑ ሲስተሞችን ዳታ ኤክስቼንጅ የሚያደርጉበት ዌይ ኢንቱ ሌየርስ በሌየር መልኩ ነው የተቀመጠው ማለት ነው። አጌን ቅድም እንዳልኳችሁ OSI ሞዴልስ 7 ሌየሮችን ነው የሚጠቀመው። እነዚህ 7 ሌየሮች እዚህ ጋር በፒክቸር ዲፒክት እንደተደረጉት መሰረት የመጀመሪያው ፊዚካል ሌየር እንለዋለን። ሁለተኛው ዳታ ሊንክ ሌየር፣ ሶስተኛው ኔትወርክ ሌየር፣ አራተኛው ትራንስፖርት ሌየር፣ አምስተኛው ሴሽን ሌየር፣ ስድስተኛው ፕሬዘንቴሽን ሌየር ደን ፋይናሊ አፕሊኬሽን ሌየር ነው ማለት ነው። በቀላሉ ለመሸምደድ እንዲያመቸን አንድ ሴንቴንስ ነግራችኋለሁ። ይሄን ሴንቴንስ በቀላሉ እነዚህ 7 ሌየሮች በቀላሉ ለመሸምደድ የሚያስችላችሁ ነው። ይሄም ሴንቴንስ ምንድነው? all people seems to need data processing. so all ፒፕልስ የሚለው የመጀመሪያ ኦል የሚለው የመጀመሪያ ወርድ ኤ አፕሊኬሽን ሌየርን ሪፕሬዘንት ያደርጋል ማለት ነው። ሶ አፕሊኬሽን ሌየር ኦል፣ ፒ ፕሬዘንቴሽን ሌየር ፒፕልስ፣ ኤስ ሲምስ፣ ቲ ቱ፣ ኤን ኒድ፣ ዳታ ሊንክ ሌየር በዳታ ነው። ፊዚካል ሌየር ደግሞ ፕሮሰሲንግ በሚለው ሪፕሬዘንት ይደረጋል። ሶ ቀለል አርግታችሁ ለመሸምደድ ያህል all people seems to need data processing. so all people seems to need data processing የሚለው ሲምፕሊ በስቴትመንት 7ቱ ሌየሮች ለመሸምደድ ያለው ማለት ነው። ሶ 7ቱንም ሌየሮች እያንዳንዱን አንድ ባንድ የምናያቸው ይሆናል ማለት ነው። but for now ይሄንን ፓስ እናደርጋለን። ስለዚህ OSI ሞዴል ላይ 7 ሌየሮችን ነው የምንጠቀመው። tcp-ip ፕሮቶኮል ስዊት ላይ ደግሞ we use 4 ሞዴሎች ማለት ነው 4 ሌየሮችን ነው የምንጠቀመው ማለት ነው። tcp-ip ፕሮቶኮል ስዊት ምንለው tcp ምንለው ሪፕሬዘንት የሚያደርገው አብሪቪዬሽን ነው። ትራንስሚሽን ኮንትሮል ፕሮቶኮል ሚለውን ሪፕሬዘንት ያደርጋል ማለት ነው። ሌላኛው ደግሞ IP ሚለው ሪፕሬዘንት የሚያደርገው ስፔሻሊ ሞስት ፕሮባብሊ የኮምፒውተር ተማሪ ከሆናችሁ ኢንተርኔት ፕሮቶኮል ሚለውን ሪፕሬዘንት ያደርጋል ማለት ነው። ስለዚህ ይሄኛው የኢንተርኔት ፕሮቶኮል TCP-ip ፕሮቶኮል ወይም ደግሞ TCP-ip ሞዴል የምንለው ሲምፕሊ ኢት ዩዝስ 4 ሌየሮችን ነው የሚጠቀመው ማለት ነው። ከአንድ ኮምፒውተር ወደ ሌላ ኮምፒውተር ዳታ ትራንስሚት ለማድረግ ጀነራላይዝ አርግቶ በ4 ሌየሮች ውስጥ በ4 ሌየር መሰረት ነው ዳታው ከአንድ ዲቫይስ ወደ ሌላ ዲቫይስ ትራንስሚት የሚሆነው ማለት ነው።
So these kinds of protocol suites especially for private network መጠቀም ትችላላችሁ ማለት ነው። እነዚህ አራቱ ሌየሮች ቅድም እንዳልኩት ሰባት ነግሬያቸው ለኦኤስአይ ቲሲፒ አይፒ ደግሞ አራት ሌየር አለው። እነሱም አፕሊኬሽን ሌየር፣ ትራንስፖርት ሌየር፣ ኢንተርኔት ሌየር እንዲሁም ደግሞ ኔትወርክ አክሰስ ሌየር ብለን በአራት መክፈል እንችላለን ማለት ነው። ሶ ቶታሊ ጀነራላይዝ ለማድረግ ያህል የኔትወርክ በጣም ፖፑላር የሆኑ ሪፈረንስ ሞዴል ኢን ኮምፒውተር ኔትወርኪንግ ማለት ኦኤስአይ እና ቲሲፒ አይፒ ፕሮቶኮል ስዊት ናቸው። ኦኤስአይ ሞዴል ሰባት ሌየሮችን ፎሎ ያደርጋል። እነዚህን ሰባት ሌየሮች ፊዚካል ዳታ ሊንክ፣ ኔትወርክ ሌየር፣ ትራንስፖርት ሌየር፣ ሴሽን ሌየር፣ ፕሬዘንቴሽን ሌየር እና አፕሊኬሽን ሌየር እንላቸዋለን። ቲሲፒ አይፒ ፕሮቶኮል ስዊት ደግሞ አራት ሌየሮችን ይጠቀማል። ሞስት ኮመን የሆነው ፕሮቶኮል ስዊት ቲሲፒ አይፒ ነው ከረንትሊ። እነዚህ አራት ሌየሮች አፕሊኬሽን ሌየር፣ ትራንስፖርት ሌየር፣ ኢንተርኔት ሌየር እና ኔትወርክ አክሰስ ሌየር ብለን መክፈል እንችላለን ማለት ነው። ሶ ስለ ሪፈረንስ ሞዴል ይሄንን ካልን በቂ ነው። ቀጣይ ቪዲዮ ላይ ደግሞ ኦኤስአይ ሞዴል ላይ ያሉትን ሌየሮች አንድ በአንድ የምናይ ይሆናል። እስከ መጨረሻው መከታተል እንዳትረሱ። ቻው።